የባህር ዳር ዩኒቨርሲቲ የ60ኛ ዓመት የአልማዝ ኢዮቤልዩ በዓል የመዝጊያ ዝግጅት እያከናወነ ይገኛል። ዩኒቨርሲቲው 60ኛ ዓመቱን ከሰኔ 4 2014 ዓ.ም ጀምሮ እስካሁን ለአንድ ዓመት በተለያዩ ዝግጅቶች ሲያከብር ቆይቷል። የባህር ዳር ዩኒቨርሲቲ ከተመሰረተበት ጊዜ ጀምሮ ከ200,000 በላይ ተማሪዎችን በተለያዩ የትምህርት መስኮች አስተምሮ አስመርቋል። እንግዲህ ቀደም ሲል መግቢያችን ላይ እንደነገርናችሁ ዘጋቢያችን ሀረጎኝ ታደሰ በባህር ዳር ዩኒቨርሲቲ ተገኝታ የባህር ዳር ዩኒቨርሲቲ የ60ኛ ዓመት የማጠቃለያ ፕሮግራም ምን ይመስላል የሚለውን ልታስቃኘን በቀጥታ መስመራችን ላይ ትገኛለች። ከእሷ ጋር ቆይታ የምናደርግ ይሆናል። ሀረጎኝ እንደምን ውለሻል? የበዓሉ አከባበር ምን ይመስላል? የተላለፉ መልእክቶችስ? አመሰግናለሁ ሶሊያና። ተመልካቾቻችን ባህር ዳር ዩኒቨርሲቲ በ1955 ዓመተ ምህረት በውቢቷ ባህር ዳር ከተማ የተመሰረተ ወይም ደግሞ የተቋቋመ ዩኒቨርሲቲ ነው። ቀደም ሲል አንቺም እንደነገርሽው እንግዲህ ዩኒቨርሲቲው 60ኛ ዓመት የኢዮቤልዩ በዓሉን ምክንያት በማድረግ ለአንድ ዓመት ያህል የተለያዩ ሀገራዊና ዓለም አቀፋዊ ጉዳዮችን እያነሳ 60ኛ ዓመቱን ሲያከብር ቆይቷል። ዩኒቨርሲቲው ለሀገር ግንባታና ትውልድን እያስተማረ 6 አስርት ዓመታትን ማስቆጠር ችሏል ማለት ነው። ዩኒቨርሲቲ በ60 ዓመት ቆይታው ከ200,000 በላይ ተማሪዎችን አስተምሮ አስመርቆ ለስራ አሰራጭቷል ማለት ነው። በእለቱ የተገኙት በዩኒቨርሲቲው የኢንፎርሜሽን ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ እምሩ መማር አሁን ዓለም ለደረሰበት ደረጃ ከፍተኛ አስተዋጽኦ እንደሚያበረክት ተናግረው ባህር ዳር ዩኒቨርሲቲውን በሀገር አቀፍም ሆነ በዓለም አቀፍ ደረጃ አሻራውን ለማሳረፍ የተለያዩ ስራዎችን መስራታቸውን ወይም ደግሞ የተለያዩ ስራዎችን መስራቱን ተናግሯል። በዚህም ጠንካራ ዩኒቨርሲቲ መሆን መቻሉንም አመላክቷል። ሌላው በእለቱ ንግግር ያደረጉት የእለቱ ፕሬዚዳንት ዶክተር ፍሬው ተገኝ ባህር ዳር ዩኒቨርሲቲ ትውልድ ከመገንባት ባሻገርም ለማህበረሰቡ የበጎ ፍቃድ አገልግሎቶችን እንዲሁም ችግር ፈቺ የሆኑ ስራዎችን ሲሰራ መቆየቱን ተናግሯል። ሌላው በእለቱ የክብር እንግዳ የነበሩትና ንግግር ያደረጉት የባህር ዳር ዩኒቨርሲቲ የቦርድ ሰብሳቢ አቶ አደም ፋራ ዩኒቨርሲቲዎች ለአንድ ሀገር ኢኮኖሚያዊ እድገት ከፍተኛ አስተዋጽኦ ያበረክታሉ፣ ከዛም ባሻገር የማህበረሰቡን እሴት በማጠናከርና በማስቀጠል በኩልም ከፍተኛ ሚና ይጫወታሉ ብለዋል። በመሆኑም ዩኒቨርሲቲዎች እቅዳቸውን በተሳካ መልኩ እንዲፈጽሙ የሚመለከታቸው ሁሉም አካላት ድጋፍ ሊያደርጉ ይገባል ብለዋል። ተመልካቾቻችን፣ በዛሬው ዕለት የባህር ዳር ዩኒቨርሲቲ የ60ኛ ዓመት ኢዮቤልዩ በዓሉን የመዝጋ ስነ ስርዓት በምትመለከቱት መልኩ እያከናወነ ነው የሚገኙ። እንግዲህ ባህር ዳር ዩኒቨርሲቲ በሀገራችንም በክልላችንም ስመጥር ከሆኑ ዩኒቨርሲቲዎች መካከል አንዱ ነው። በክልልም በሀገር አቀፍ ደረጃ እንዲሁም በዓለማችንም ጥሩ ስራ የሰሩ ከፍተኛ የስራ አመራር ላይ የተቀመጡ ሰዎችን በማፍራት በኩል ከፍተኛ ሚና አበርክቷል ወይም ደግሞ ተጫውቷል ማለት ነው። የዛሬው የኢዮቤልዩ ክብረ በዓል እንግዲህ በተለያዩ መርሃ ግብሮች እየተከናወነ ነው የሚገኘው። ሶሊያና፣ ለአሁን ያለኝ መረጃ ይህን ይመስላል። ዝርዝር ጉዳዮችን ደግሞ ምሽት በሚኖረን የዜና እወጃ ላይ የምናቀርብ ይሆናል። ሀረጎኝ፣ ላደረሽን መረጃ እናመሰግናለን። መልካም ቀን ይሁንልሽ።